ሰላም እንዴት ናችሁ ውዴ ቻናሌ ተከታታዮች ዛሬ በሌላ ቪዲዮ መጥቻለሁ ጥብስ ደረቅ ያለ ጥብስ ነው መናዘጋጀው ቀይ ስጋ ነው የተጠቀምኩት ነጭም ብናደርግበት ለጥብስ ስለሆነ እንደውም የበለጠ ጥሩ ነው የሚሆነው የተወሰነ ነጭ ስጋ ብንቀላቅልበት እንደዚህ አድርጌ አሁን ቀጠን አድርጌ እና ረዘም ያለ ሆኖ ምክንያቱም ደረቅ ጥብስ ስንጠብስ ራሱ ስጋው ያነሰ ስለሆነ ምን የሚሄደው ስጋውን ትንሽ ተለቅ ተለቅ ማድረግ ለአይን ጎላ ማለት ስላለበት በዚህ ሁኔታ ቆንጆ አድርጌ ከትፍ ያዘጋጃለሁ። እንደዚህ አሳምረን ከከተፍን በኋላ በቅድሚያ ስጋውን መጥበሻ እናገልና ምንም ሳናደርግበት ባዶውን ውሃው እስኪጨርስ ድረስ ቀስ እያልኩኝ እጠብሰዋለሁኝ። ዘይትም አንጨምርም ጨውም ምክንያቱም ጨውም ስጋውን ጠንካራ ስለሚያደርገው ውሃውን የዚህ ሀገር ስጋ ፍሪጅ ውስጥ በረዶ ቤት የሚቆይ ስለሆነ ብዙ ጊዜ ውሃ በምንጠብስበት ሰዓት ብዙ ውሃ ነው የሚወጣው። እሱን እስኪወጣ ነው የምንጠብሰው። ሽንኩርት ደግሞ እንደዚህ አድርጌ አዘጋጅቻለሁኝ ተለቅ ተለቅ ያለ እና ከጎን ደግሞ እንደምታየው ደቀቅ ያደረግኩትም አለ። ቀይ ሽንኩርትና ነጭ ሽንኩርቱን እንደዚህ አድርጌ በሁለት መንገድ ነው የከተፍኩት ተለቅ ያለ እና የደቀቀ አድርጌ። ቃሪያውንም ፍሬውን አውጥቼ የተለቅ ተለቅ ያለ የሽንኩርቱን ያህል መጠን እንዲኖረው አድርጌ ከታተፍ ያዘጋጀዋለሁኝ። እንደምታዩት አሁን ስጋችን ውሃውን እየጨረሰ ነው። ትንሽ ዘይት ጠብ አደርግበታለሁኝ። እንደዚህ አድርጌ አሁንም በደንብ አድርገን ጠበስ እናደርጓለን። ያው ደረቅ ጥብስ ስለፈለግን በዚህ መልኩ ነው የምናዘጋጀው። አሁን በደንብ ውሃው ምጥጥ ብሏል። ቅድም ብዙ ስጋ ነበር የሚመስለው ራሱ ውሃውን እየጨረሰ ሲሄድ እንደዚህ መጠኑም የከተፍነውም ስብስብ ይላል። ለዛ ነው ተለቅ ተለቅ ያለ የከተፍኩት። የደቀቀውን ቀይ ሽንኩርትና ነጭ ሽንኩርት ቀድሜ ትንሽ ጣዕም እንዲኖረው ጠብሰዋለሁ። መጥበሻ ቅጠል እና ጨው ነው የጨመርኩት። የደረቀ መጥበሻ ቅጠል ነው የተጠቀምኩት። እርጥቡ ቢኖረን ጥሩ ነው። በመጨረሻ እንደዚህ ቃሪያና ሽንኩርታችንን አድርገን ለምግብ ማዘጋጀት ነው። ከሰል አድርጌበታለሁ የፍም እንዳይቀዘቅዝብኝ ከስር። ይህን ይመስላል የዛሬ ቪዲዮ። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።